በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአርያም ንስር ቅዱስ ገብርኤል ከእግዚአብሔር ዘንድ በተላከ ጊዜ ሁሉ የመጣበትን ምክንያት ሲያስረዳ ደጋግሞ የሚናገረው አንድ ቃል ትእዛዝ ወጥቷል የሚል ነበር። ይህ ትእዛዝ እግዚአብሔር ለመልአኩ ወደ አንድ ሰው እንዲሄድና እንዲናገር የሚሰጠው ትእዛዝ ነበር። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እየበረረ መጣ። ተናገረኝም እንዲህ አለኝ፣ አንተ እጅግ የተወደድህ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል፣ እኔም ነግርህ ዘንድ መጥቻለሁ። ዳንኤል ምዕራፍ 9 ቁጥር 23። ትእዛዙ ከሚወጣበት ጀምሮ እስከ አለቃውና እስከ መሲህ ድረስ 7 ሱባኤና 66 ሱባኤ ይሆናል። ትእዛዙ ከሚወጣበት ጀምሮ እስከ አለቃውና እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። ዳንኤል ምዕራፍ 9 ከቁጥር 21 እስከ 23። ቅዱስ ገብርኤል ወደ አንድ ስፍራ ይሄድ ዘንድ ከፈጣሪ ትእዛዝ ይወጣ ከነበረ ወደ ናዝሬት ገሊላዋ ድንግል ማርያም በተላከበት በዚያ እጅግ ወሳኝ ዕለትስ እንዴት ያለ ትእዛዝ ወጥቶ ይሆን? የዳንኤልን ሕልም ለመፍታት ትእዛዝ ከወጣ የሰው ልጆችን የዘመናት ሕልም ለመፍታት የሚወጣው ትእዛዝ የተለየ መሆኑ አይቀርም። ናቡከደነጾርን አውሬ ትሆናለህ ብሎ ሕልሙን ለመፍታት ቅዱስ ጠባቂ የልዑልን ትእዛዝ ካመጣ አምላክን ሰው ይሆናል ለማለት ምን አይነት ትእዛዝ ያመጣ ይሆን? ሰልስቱ ደቂቅን ከእሳት ለማውጣት ይህ መልአክ ታዞ ከተላከ የአዳምን ዘር ከሲኦል እሳት ለመታደግ ወሳኙን ዜና ይናገር ዘንድ እንዴት ያለ መመሪያን ተቀብሎ ይሆን? እግዚአብሔር ቅዱስ ገብርኤልን ለመላክ ትእዛዝን ባወጣ ጊዜ ዓለምን ከፈጠረበት ጥበቡ የሚበልጠውን ዓለምን የሚያድንበትን ጥበብ ምስጢረ ሥጋዌን ለብቻው ነገረው። ይህ ምስጢር እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው የተባለለት ምስጢር ነው። ነቢዩ ዳዊት የማይታይ ስውር ጥበብን ስላስታወከኝ ብሎ የዘመረለት እግዚአብሔር አስቀድሞ ለክብራችን የወሰነው ተሰውሮም የነበረው ይህ ነው። እግዚአብሔር ይህንን ስውር ጥበብ ለቅዱስ ገብርኤል ለብቻው ነገረው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ መዝሙር 50 ቁጥር 6፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7። ይህ ምስጢር በአንድነት እስከ ዘመሩባት የልደቱ ደስታ ዕለት ድረስ ከቅዱሳን መላእክትም እንኳን ተሰውሮ የነበረ ምስጢር ነው። ሊቁም በአርያም ካሉ የቃልን የመምጣቱን ምስጢር ያወቀ ማንም የለም፣ መልአኩም ቃል ሥጋ የሚሆንበትን ዕለት አላወቀም ይላል ቅዱስ ጳውሎስ። ከዚያች ዓለም ገዦች አንዱ እንኳን ይህን ጥበብ አላወቀም እንዳለ የዚህ ዓለም ገዢ የተባለ ዲያብሎስም ስለ አምላክ ሰው መሆንና ከድንግል መጸነስ ተሰውሮት ነበር። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8፣ ዮሐንስ 12 ቁጥር 31። የማርያም ድንግልና የጽንሷ ነገርና የጌታ መሞት ከዚህ ዓለም ገዢ ከዲያብሎስ የተሰወሩ በእግዚአብሔር ዝምታ ውስጥ የተሸሸጉ ምስጢራት ናቸው የሚለው ቅዱስ አግናጤዎስ ዘአንጾኪያ የቅዱስ ገብርኤልንም ብስራት ዲያብሎስ ጨርሶ እንዳላወቀና ጌታም ድንግልናዊ ልደቱን ለዮሴፍ በመታጨቷ ውስጥ ሰውሮበት እንደነበር ይገልጻል። በእርግጥ ዲያብሎስ የክርስቶስን አምላክነት መጠራጠር በጀመረበት ጊዜ እንኳን በሄሮድስ አድሮ ሕፃኑን ክርስቶስ ለማግኘት ብዙ ሕፃናትን አስጨፍጭፎ ነበር። ይህን ያደረገው ጠላት መጽነሷን ቢያውቅ ኖሮ ደግሞ ብዙ ጽንስን ባጨናገፈ ነበር። ገብርኤል ወደ አንዲት ድንግል ሄዶ እንደነበረ ቢሰማ ኖሮም ብዙ የእስራኤል ደናግልን ባስገደለ ነበር።
መላእክት ወደ ገቡበት ወደ ሎጥ ቤት እንዳይገቡ የሰዶምን ሰዎች አይን ባሳወረና መግቢያው እንዲጠፋቸው ባደረገው አምላክ ሰይጣንንና ሰራዊቱን ድንግሊቱ ያለችበትንና መልአከ እግዚአብሔር የገባበትን ስፍራ እንዳያውቁ አይናቸውን አሳወሩባቸው ነበር። ቅዱስ ገብርኤል እንዲያበስር የተነገረው ዜናም ከመላእክትም ከአጋንንትም የተሰወረ ምስጢር ነበር። የያዘው ምስጢር ከልዑል ዘንድ ለእርሱ ብቻ ተነግሮታልና ሊነግራት ወደደ። በጉዞው እንዳይዘገይ በፈጣን ክንፎቹ ወደ እርሷ በረረ። እንዳለ ቅዱስ ያዕቆብ ዘስሩግ ገብርኤል የእግዚአብሔር ምስጢረኛ ነበር። ዲያብሎስ ቅዱስ ገብርኤል ወደ ድንግል ማርያም እንደተላከ ቢያውቅ ኖሮ ምን ይሆን ነበር ካልን፣ ይኸው መልአክ በአንድ ወቅት ወደ ነቢዩ ዳንኤል ከእግዚአብሔር ዘንድ ተልኮ በነበረበት ጊዜ የተፈጸመው ክስተት ለዚህ መልስ የሚሆን ነው። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግሥት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገሥታት ጋር በዚያ ተውኩት። ዳንኤል ምዕራፍ 10 ቁጥር 12 ቅዱስ ገብርኤል ከእግዚአብሔር ታዞ ለዳንኤል መልእክትን ሊያደርስ ሲመጣ የፋርስ ሰዎችን ለጣዖት የሚያሰግዳቸው የፋርስ መንግሥት አለቃ ዲያብሎስ 21 ቀን በመንገድ ላይ እየተዋጋ ተቋቁሞ አዘገየው። ቅዱስ ሚካኤል ሊረዳው ሲመጣ ግን ገብርኤል ወደ ዳንኤል መጣ። ለዳንኤል መልእክቱን ከተናገረ በኋላም ገብርኤል ስለ ቀጣይ ጉዞ ሲናገር አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ ብሎ ከዲያብሎስ ጋር ውጊያው እንደሚዘልቅ ነግሮታል። ዳንኤል ምዕራፍ 10 ቁጥር 20 ልብ አድርጉ። ለነቢዩ ዳንኤል መልእክትን ሊያደርስ የተላከውን ቅዱስ ገብርኤልን 21 ቀናት ተዋግቶ ያዘገየው ዲያብሎስ ይኸው መልአክ ወደ ድንግል ማርያም ዓለምን የሚያድን መልእክትን ያደርስ ዘንድ እንደ ተላከ ቢያውቅ ኖሮ ስንት ቀን ያዘገየው ይሆን? በእርግጠኝነት መላውን የአጋንንት ሰራዊት ሁሉ ሰብስቦ ቅዱስ ገብርኤልን በከበበው ነበር። ገብርኤልን ለመርዳትም ሚካኤል ብቻ ሳይሆን ሁሉም መላእክት በመጡና በሰማይ ታላቅ ሰልፍ በሆነና ሚካኤልና ሰራዊቱም ዘንዶውን እንደ ቀድሞ በተዋጉ ነበር። ሆኖም የሚቃወሙ አጋንንትን ባለማወቅ ሰወራቸው እንዲል የፋርስ ብቻ ሳይሆን የዚህ ዓለም ገዢዎች አጋንንት የገብርኤልን ተልኮ አላወቁም ነበር። አንድም ለምስጋና የሚቆሙ መላእክትንም ባለማወቅ ሰወራቸው። ቅዱስ ገብርኤል ግን ይህን የማዳን ምስጢር እንዲያይ የተመረጠ የሰራዊት አምላክ ታማኝ ባላደራ ነበር። በመጀመሪያው የመላእክት ልእኮ እግዚአብሔር ድንግሊቱ ከመጸነሷ በፊት ስለ ጽንሷ ይነግራት ዘንድ መልእክትን አስቀድሞ ሊልክ ወደደ። በእርግጥ እግዚአብሔር በሁሉ የሞላ አምላክ ሆኖ ሳለ መልእክተኛን መላክ አያስፈልገውም ነበር። ቅዱስ ያዕቆብ ዘስሩግ እንዲህ ይጠይቃል፣ እርሱ እግዚአብሔር ከኪሩቤልና ሱራፌል ይልቅ አይፈጥንምን? ከመላእክትስ ሁሉ አይፈጥንምን? የእርሱ መነሳት ከመላእክት መብረር የፈጠነ ነው። እርሱ ከብርሃን ይፈጥናል፣ ነፋስም አይዘውም። ታዲያ ስለምን መልአኩን ላከ? ስለምንስ እንዲሁ በማኅፀኗ አላደረም? ሊቁ ራሱ በመንፈስ ቅዱስ ይመልሳል። ያለ ጋብቻ ያለ ሩካቤ እንዲህ እንደ ጸነሰች አይታ እንዳትታወቅ በድንግልና የምትጸንሰው ማንን እንደሆነ ታውቅ ዘንድ አስቀድሞ ላከው ይላል። አባ ጊዮርጊስም ያለ ብስራተ ገብርኤል ብትጸንስ ኖሮ ሊፈጠር የሚችለውን ሁኔታ ሲገልጽ ገብርኤል ሳያበስራት በሥጋ ይወለድ ዘንድ እግዚአብሔር ቢወድ ኖሮ በቻለ ነበር። ነገር ግን በጥቂቱ ሲያድግ ስለ ጽንሰቷ በልቧ ይህ ስለ ጽንሱ ደዌ የመጣ ነውን? ወይስ የሰውን ልጅ ከሚተነኳኮሱት ከመናፍስት የሆንን? ብላ እንዳትደነግጥ ለእናቱ አሰበላት ይላል። እግዚአብሔር ማንኛውንም ነገር ከሰው ጋር ለማድረግ ሲፈልግ የሰው ልጅ ግዕዛን ወይም ነጻ ፈቃድ ያከብራል። ነቢያቱን ለነቢይነት ሐዋርያቱን ለሐዋርያነት ሲመርጣቸውም አስገድዶ ሳይሆን ነጻ ፈቃዳቸውን አክብሮ ነበር። እርሱ ለማዘዝ ኃይልና ሥልጣን ያለው አምላክ ሲሆን
ነቢያቱን ማንን ልካለው ማንስ ይሄድልናል የሚል አምላክ ነበር። ህሙማንን ለመፈወስም ለተደን ተወዳለህነ የሚል ጌታ የሚያምንበትን ሰውም ሊከተለኝ የሚወድድ ብሎ ንጻ ፈቃዱን የሚጠይቅ አምላክ ነው። ኢሳይያስ ምዕራፍ 6 ቁጥር 8 ዮሐንስ ምዕራፍ 5 ቁጥር 6 ማቴዎስ 16 ቁጥር 24 እሳትና ውሃን በፊትህ አቀረብኩልህ ወደ ወደድከው እጅህን ስደድ የሚለው ይህ የነጻነት አምላክ አንዲትን የ15 ዓመት ገሊላዊት ብላቲና ጸንሳ እንድትወልድና በእርሱ ምክንያት የህይወት ዘመን ስደትንና ሐዘንን እንድትቀበል ያለ ንጻ ፈቃዷ ሊወስንባት አይፈልግም። ቅዱስ እግዚአብሔር አብ ለአንድያ ልጁ እናትን ያደርግለት ዘንድ ወደደ። ሆኖም እርሱ ስለመረጣት ብቻ እናት እንድትሆን አልወደደም። ስለዚህ እርሱ ለእናትነት እንደመረጣት እርሷ ደግሞ ልጇ እንዲሆን ፈቅዳ ትመርጥ ዘንድ ፈቃዷን ለመጠየቅ ብርሃናዊ መልአኩን ወደ እርሷ ላከ። አብርሃም ለልጁ ለይስሐቅ ሙሽራ የምትሆነው ሴት አሳምኖ እንዲያመጣ ሎሌውን እያውብርን ብዙ እጅ መንሻ ሲዞ እንደላከው እግዚአብሔር አብም ለአንድያ ልጁ ማደሪያ የምትሆነውን ድንግል እሺ ያሰኛት ዘንድ ሎሌውን ገብርኤልን የምስጋና እጅ መንሻ ሲዞ ሰደደው። ዘፍጥረት 24 ቁጥር 2 ማር ያዕቆብ እንዳለው እግዚአብሔር ጸያሄ ፍኖቱ የሆንለት ዘንድ ወደ ምድር ወርዶ ያድር ዘንድ በፊቱ መንገድን ይጠርግለት ዘንድ መልአኩን ከዙፋኑ ወደ እግሩ መረገጫ ላከው። ድንግሊቱን ለእናትነት የመረጠው አምላክ መልአኩን ሊልከው ይዟት ወደ ሰማየ ሰማያት እንዲያመጣለት አላዘዘውም። እንደ ኤልያስ በእሳት ሰረገላ ተጭና ወደ ጽርሐ አርያም ትምጣልኝና ከእርሷ ሰው ሆኜ ልወለድ አላለም። በወደዳትና ደም ግባቷን በወደደ ጊዜም በጽርሐ አርያም እናት ትሆነው ዘንድ ወደ ሰማይ አላሳረጋትም። እርሱ ራሱ ወረደና በጠራቢው በዮሴፍ ቤት አደረ እንጂ ገብርኤልን 9 ወር በማኅፀኗ ትሸከመኝ ዘንድ ድንግልን ወደዚህ አምጣት አላለውም። ራሱ ትሕትናዋን ተሳተፈ እንጂ ከገብርኤል ጋር ወረደ፣ ወደ ችግረኛ ቤትም ገባ ይላል አባ ጊዮርጊስ። ድንግል ማርያም ጸንሳ የወለደችው በሰማይ ቢሆን ኖሮ የሰው ልጆች ዛሬ ያገኘነውን ደስታ ባጣን ነበር። ቅዱስ አባ ጊዮርጊስ እንዲህ ሲል ይቀጥላል። በጽርሐ አርያም ጸንሳው ቢሆን ኖሮ ክብርና ከፍ ከፍ ማለት ለእርሷ ለብቻዋ በሆነላት ነበር። እኛም በእርሷ ከፍ ማለት ጥቅም ባላገኘን ነበር። በኪሩቤል ሰረገላ ላይ ወልደው ቢሆን መታቀፉን ማን ያይ ነበር? ማንስ አካሉን ይዳስሰው ነበር? ይላል ቅዱስ ገብርኤል። ድንግል ማርያምን እንዲያበስራት መመረጡ ከቅዱሳን መላእክት ሁሉ የላቀ ያደርገዋል። ልብ እንበል። ከመላእክት መካከል መመረጥ ውስን ቁጥር ካላቸው ከሰው ልጆች መካከል እንደ መመረጥ አይደለም። በውኑ ለሰራዊቱ ቁጥር አላቸውን? እንዲል ቅዱሳን መላእክት ስፍር ቁጥር የሌላቸው ፍጥረታት ናቸው። ኢዮብ 25 ቁጥር 3 እንደ ሰው ተዋልደው ያልበዙትና በቁጥራቸው ልክ በአንድ ጊዜ የተፈጠሩት ዘር አልባዎቹ መላእክት ለመላው የአዳም ዘር ለእያንዳንዱ በራሱ ጠጉር ልክ ቢከፋፈሉ እንኳን ቁጥራቸው አይፈጸምም። ከዓለም መፈጠር ጀምሮ እስከ ዓለም ፍጻሜ ድረስ የወረደው ዝናብ ነጠብጣቡ ቢቆጠርም ከዚያ የሚበዙ ሰራዊት ናቸው። ቅዱስ ያሬድ ከአእላፍ መካከል የተመረጠው የመላእክት አለቃ ብሎ የጠራው ቅዱስ ገብርኤል የተመረጠው ከእነዚህ ሁሉ መላእክት መካከል ነውና ክብሩ ከመላእክት ሁሉ ከፍ ያለ ነው። ቅዱስ ገብርኤል እንዲናገር የተመረጠው ዜና በገነት ውስጥ የተበላሸውን የሰው ልጅ ታሪክ የሚለውጥ ሰውና አምላክን፣ ሰማይንና ምድርን፣ ነፍስና ሥጋን የሚያስታርቅ ዜና ነበር። ወንጌል ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ዘንድ ደስታ ይሆናል ይላል ሉቃስ 15 ቁጥር 10 ይደንቃል። ቅዱሳን መላእክት የአንድን ሰው መዳን ሳይንቁ ሐሴትን ያደርጉበታል። የአንድ ኃጢአተኛ ሰው መዳን መላእክትን ሁሉ ደስ የሚያሰኝ ከሆነ የሰው ልጅ ሁሉ መዳን አንዱን መልአክ ገብርኤልን ምንኛ ደስ ያሰኘው ይሆን?
ገብርኤልስ ይህንን ለመላእክት ሁሉ ሐሴት የሚያበቃ የሰው መዳን ዜና ሰምቶ ደስታውን ለብቻው እንዴት ቻለው? ለብስራታዊው መልአክ ይህን ደስታ በልቡ ብቻ መያዝስ እንዴት ያለ ከባድ ነገር ይሆንበት ይሆን? ቅዱስ ገብርኤል ይህንን ዜና በሚስጥር ይዞ ለድንግሊቱ እንዲያበስር ሲነገረው በታላቅ ደስታ ደስ ብሎት ነበር። ዜናው ሰውን ከመላእክት በላይ ከፍ የሚያደርግና ከእግዚአብሔር ጋር የሚያስተካክል ዜና ቢሆንም ቅናትንና ምቀኝነትን የማያውቀው ገብርኤል ዜናውን ሲሰማ ደስ አለው። ሰውን ስለ መውደዱና ስለ ርኅራሄው በአዳም መውደቅ ያዝን ነበርና ከጌታው ይህን ቃል በሰማ ጊዜ ደስ አለው። መቼም ፊትን አኮማትሮ ደስ ይበልሽ ማለት የለምና ቅዱስ ገብርኤል በድንግሊቱ ፊት በደስታ ስለተናገረ ቤተ ክርስቲያናችን ደስ የተሰኘ ፊት ያለው ትለዋለች። በእግዚአብሔር ፊት በፍርሃት የሚቆመው መልአክ በድንግል ማርያም ፊት ግን በደስታ ሊቆም ተመረጠ። በዚያ ገብርኤል በፍርሃት ይቆማል፣ በዚህም ገብርኤል በሐሴት የምሥራች ይናገራል እንዲል ቅዱስ ገብርኤል ወደ ዳንኤል ሲላክ እንዴት እንደመጣ ዳንኤል እንዲህ ሲል ይገልጻል። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መሥዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም እንዲህ አለ። ዳንኤል ሆይ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። እየበረረ የመጣበትን መልእክትም ሲያስረዳው ትንቢት ነበረ። ስለዚህ እወቅ አስተውልም። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ 7ም በኋላ መሲህ ይገደላል። ዳንኤል 9:25 ቅዱስ ገብርኤል ለዳንኤል ስለ መሲሁ ክርስቶስ መምጣትና ስለ ሞቱ ጭምር ስንት ሱባኤ እንደቀረ አብራርቶ ነገረው። አሁን ደግሞ የተናገረው ትንቢት የሚፈጸምበት ጊዜ ደርሶ ወደ መሲሁ እናት እንዲሄድ ታዘዘ። ነቢያት ትንቢቱን ተናግረው ሲፈጸም ሳያዩ ሞተዋል። መሰንበት ደግ ነውና የማይሞተው ገብርኤል ግን ለዳንኤል የነገረውን ትንቢት ሲፈጸም ላይ ተላከ። ለድንግሊቱ ሄደህ ተናገር የተባለው ተደርጎ የማያውቅና የማይታመን ነገር ነበር። አምላክ ሰው ይሆናል፣ ከአንቺ ይወለዳል፣ ያለ ወንድ ዘር ትጸንሻለሽ ብሎ ለአንዲት ብላቴና እንዲናገር ትእዛዝ ወጣ። ይህ ብስራት ገብርኤል ሌላ ቀን ሄዶ እንደተናገራቸው ዜናዎች አልነበረም። እርሱና የመላእክት ማኅበር ፊታቸውን በክንፎቻቸው ሸፍነው የሚንቀጠቀጡለት አምላክ በአንዲት ድንግል ማኅፀን ሊያድር መሆኑን መናገር ቀርቶ ማመን ራሱ ከባድ ነበር። ፈጣሪውን ሰው እንዲሆን ማሰብ ለአንድ መልአክ እጅግ የረቀቀ ምስጢር ነው። ቅዱስ ገብርኤል ግን አምላኩን ገና ሳያውቀው አምላካችንን እስክናገኘው ድረስ ጸንተን እንቁም ያለ በእምነቱ የመላእክትን እምነት ያጸና መልአክ ነውና የአምላክን ሰው መሆን ዜና ሊናገር አላመነታም። ሙሴ ለእስራኤል ሄደህ እግዚአብሔር ላከኝ ብለህ ንገራቸው ሲባል ማን ላከህ ቢሉኝስ፣ እነሆ አያምኑኝም ቃሌንም አይሰሙም ብሎ ነበር። ቅዱስ ገብርኤል ግን ድንግሊቱ ቃሌን ባታምነኝስ ብሎ ለመሄድ አላንገራገረም። እንደ ነቢዩ ዮናስም ፈጣሪ ያለውን ባያደርግስ ብሎ የታዘዘውን ላለመናገር አልኮበለለም። ዘጸአት ምዕራፍ 4:1 ዮናስ ምዕራፍ 1:3 ሊቁ አባ ዮሐንስ ዘደማስቆ የገብርኤልን አንደበት አንደበት አድርጎ እንዲህ ይቀኛል። ገብርኤል በሰማያት እንዲህ አለ፣ በከፍታዎች የሚኖር እርሱ ማንም ሊመረምረው የማይቻለው እርሱ እንዴት ሊወለድ ይችላል? ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ እርሱ እንዴት በአንዲት ድንግል ማኅፀን ሊወሰን ይችላል? 6 ክንፍ ያላቸው ኪሩቤልና ሱራፌል ሊያዩት የማይቻላቸው እርሱ የፍጥረቱን ሥጋ ሊለብስ እንደምን ወደደ? እዚህ መቆሜ ስለምንድን ነው? ወደ ባሪያይቱ ሄጄ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ንጽሕት ድንግል ሆይ ደስ ይበልሽ፣ የሕይወት እናት ሆይ ደስ ይበልሽ ልበላት እንጂ ይላል። ወዳጄ ለአንድ ሰው ሕይወቱን የሚለውጥ የምሥራች ተናገር ብትባል
ወደዚያ ሰው የምትሄደው እንዴት ነው? በእግርህ ከሆነ ትሮጣለህ፣ በፈረስ ከሆነም ትጋልባለህ። ከመቸኮልህ የተነሳ ክንፍ ቢኖርህም አትጠላም። ገብርኤል ግን ብርሃናዊ ክንፎች ያሉት መልአክ ነውና የሰውን ልጅ ሕይወት የሚለውጥ ዜና ይዞ እንደ አብርሃም ሎሌ እግዚአብሔርም መንገዴን አቅንቶልኛልና አታዘግዩኝ ብሎ ክንፉን እያማታ በረረ። ኪሩቤል የተባሉት መላእክት የገነትን በር በሚነድድ እሳት ሰይፍ ዘግተው ሰው ወደ ገነት እንዳይገባ ሲጠብቁ፣ ቅዱስ ገብርኤል ግን እንዴት ወደ ገነት እንደምንመለስ በምስጢር ሊነግረን ገሰገሰ። ጠቢቡ ሰለሞን የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው፣ ከፀሐይ በታች አዲስ ነገር የለም ብሎ ነበር። መክብብ ምዕራፍ 1 ቁጥር 9። ቅዱስ ገብርኤል ግን ከፀሐይ በታች የሚፈጸም አዲስ ነገር ይዞ ተላከ። የአምላክ ሰው መሆን የዜናዎች ሁሉ ዜና፣ ከፀሐይ በታች የተደረገ ብቸኛው አዲስ ነገር ነው ይላል አባ ዮሐንስ ዘደማስቆ። ቅዱስ ያዕቆብ እንዲህ ይገልጸዋል። ከንጉሡ ሸንጎ ትእዛዝ ወጣ። ቅዱሱ ጠባቂ መልእክቱን ተሸከመ። ከሰማያውያን ኃይላት በላይ በፍጥነት በረረ። ከመላእክት ማኅበር በላይ ገሰገሰ። በመላእክት አለቆች መካከል አልዘገየም። በነገዶች መካከል በረረ እንጂ በጭፍሮች ውስጥ አልቆየም። የእሳት ነበልባልን መንኮራኩር እየሰነጠቀ ነፋሳትን እየከፈለ በእሳት ፍህም እየተራመደ መጣ። የሰው ልጅ ደስታውን ይናገር ዘንድም መንፈሳዊ ረቂቅ መልአክ እየተንቦገቦገ ወረደ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።